በሲዳማ ክልል በወንዶ ወረዳ የሚገኘው መልጌ ወንዶ የምግብ ማቀነባበሪያ ፋብሪካ የአትክልት ሾርባን በማምረት ዓመታትን አስቆጥሯል። በ1928 ዓ.ም የተመሰረተው ፋብሪካ በተለይም በጸጥታ ዘርፍ ለተሰማሩ ዜጎች ምርቱን በማቅረብ ይታወቃል። በ1990 ዓ.ም ከመንግስት ወደ ኤልፎራ አግሮ ኢንዱስትሪ የተዘዋወረው ፋብሪካ በቀን 90 ሺህ ጣሳ የማምረት አቅም ነበረው። አሁን የተመረቀው የማስፋፊያ ፋብሪካ ስራ በመጀመሩ ምርቱን በቀን ከ160 ሺህ ጣሳ በላይ ማሳደጉ ተገልጿል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ እንደተናገሩት ፋብሪካው ምርቱን ከመጨመርና አመራረት ሂደቱን ከማዘመን ባሻገር ቀደም ሲል ሲያመርት ከነበረው የአትክልት ሾርባ በተጨማሪ የስጋና የምንቸት አብሽም ያመርታል። ከሁሉም ምርቶቻችን አሁን ባለንበት ወቅት የተለየ ምርት ያለው የዚህ የታሸጉ ምግቦች ምርት ነው። አንዱ መልጌ ወንዶ ነው፣ ሌላው ኮምቦልቻ ነው። የሀገራችን የሰራዊቶች በፖሊስ በልዩ ኃይል በክልሎች ወይም የመከላከያችን ለሚያደርገው ዘመቻ ብቸኛው ስንቅ አቅራቢ እነዚህ ሁለት ድርጅቶች ናቸው። ይህንን በሰፊው ለማስቀጠል እና ልማቱን ለአካባቢው ሕዝብ ተደራሽ ለማድረግ አብረን እጅና ጓንት ሆነን መስራት አለብን። በምረቃ ስነ ስርዓቱ ላይ የሲዳማ ክልል ርዕሰ መስተዳድርን ወክለው የተገኙትና የክልሉ ርዕሰ መስተዳድር የማህበራዊ ዘርፍ ልዩ አማካሪ አቶ ተሰማ ዲማ ፋብሪካው በተለይም በዚህ አስቸጋሪ ወቅት ሚናውን ለማሳደግ እያደረገ ያለውን ጥረት አድንቀዋል። በተለይም በአሁኑ ወቅት ሀገራችን ካለችበት ሁኔታ ጋር ተያይዞ ቀን ከሌሊት በመረባረብ አቅርቦቱ ያለምንም መስተጓጎል እንዲከናወን በማድረግ በዚህ ወሳኝ ሰዓት ላይ የሀገር አለኝታነቱን በማረጋገጥ ላይ የሚገኝ ፋብሪካ ስለሆነ ቤትም ለዚህ እውቅና እንዲሰጥልን ይጠይቃሉ። ኤልፎራ አግሮ ኢንዱስትሪስ የመልጌ ወንዶ የስጋና የአትክልት ሾርባ ማቀነባበሪያ ፋብሪካ ከ2000 በላይ ለሚሆኑ ሰራተኞች የስራ እድል የፈጠረ ሲሆን አዲሱ ፋብሪካ ወደ ስራ በመግባቱም ሰራተኞች ደስተኛ መሆናቸውን ገልጸዋል። ሚድሮክ ኢንቨስትመንት ግሩፕ በበርካታ ዘርፎች ተሰማርቶ ከሚያደርገው የልማት ስራዎች ጎን ለጎን በየአካባቢው የማህበራዊ ኃላፊነቱን በመወጣቱ ህዝቡም በተለያዩ ጊዜያት በኔነት ስሜት ከተቋሙ ጎን መቆሙን አቶ ጀማል አህመድ ተናግረዋል። ኢትዮጵያን የወከለ ድርጅት ነው። ድርጅቶቻችን ባሉበት ሁሉ ድርጅቶቻችን ጸንተው እንዲቆዩ ያደረጉልን በየአካባቢው ያሉ ማህበረሰቦች ናቸው። እዚህም አካባቢ በነበረ ግርግር ችግር ጊዜ እኛ ባልነበረበት የኔ ነው ብሎ ድርጅቱን ጠብቆ ያቆየው የዚህ አካባቢ ማህበረሰብ ነውና በጣም የላቀ ምስጋናዬን በባለቤቱ በሼክ መሐመድ ስም ላቀርብላቸው። የሲዳማ ክልላዊ መንግስትም ግሩፑ ያደረጋቸውን ተግባራት አበረታች መሆናቸውን ገልጾ ይህንኑ አጠናክሮ እንዲቀጥል አስገንዝቧል። ሚድሮክ ኢንቨስትመንት ግሩፕ በሲዳማ ክልል በቀጣይ ትልልቅ የልማት ስራዎችን ለመስራት ማቀዱንም ዋና ስራ አስፈጻሚው አቶ ጀማል አህመድ ተናግረዋል። ሚድሮክ ኢንቨስትመንት ግሩፕ ከ40 በላይ ድርጅቶችን ያቀፈና ከ65000 ለሚልቁ ዜጎች የስራ እድል የፈጠረ ተቋም ነው።